ያለነው የጥበብ ስራዎች በጉልህ መልኩ በሚታይበት ቦታ ነው። ይህ ስፍራ የገበያ ማዕከል ነው። ነገር ግን አንድ ወጣት የስዕል ውጤቶችን፣ ቅርጻ ቅርጾችን እንዲሁም የማይጠቅሙ የሚመስሉ ግን ሊታዩ የሚችሉ ለአይን የሚስቡ የተለያዩ ነገሮችን በመስራት የአርት ጋላሪ ማድረግ ችሏል። ይህ ወጣት የብዙ ሙያም ባለቤት ነው። ከእሱ ጋር ቆይታ የምናደርግ ይሆናል። እኔ ያው ሰዓሊ ነኝ፣ ቀራጺ ነኝ፣ የሙዚቃ ባለሙያ ነኝ። ፊልም ላይም የተለያዩ ዘርፎች አሉ። በብዛት እኔ የምሰራው የስፕሬ አርት ነው፣ የግድግዳ ላይ አርቶችን ነው የምሰራው። ብዙ ጊዜ ካንቫሶች ላይም እሰራለሁ፣ ግን ዋናው ኮመንሊ እየሰራውኝ አሁን ባለውበት ሞመንት እየሰራውኝ ያለሁት የግድግዳ ላይ አርት ፐርስፔክቲቭ አርቶችን እንደምታያቸው እዚህ ጣራያም ላይ ትልቅ እዛ አካባቢ ላይ ያሉ ስራዎችን እንደ ሾው ሩም እንዲሆኑ ነው የሰራዋቸው። ዋና ዓላማው እዚህ ቦታ ላይ መምጣትና እንደ ሾሩምም እንዲሆን ጭምር ነው ይህም ቦታ የከፈትኩት። ከዛ ባሻገር ትልቁ ዓላማ ምንድን ነው? ሰዓሊያኖቹ የተለያዩ የጥበብ ስራዎቻቸውን ቀራጺዎችም እንዲሁም የተለያዩ እጅ ስራ የሚሰሩ ሰዎችን እዚህ ቦታ ላይ ከካስተመሩ ጋር ማገናኘት ነው። ፐርስፔክቲቭ አርቶች እንኳን ያው በፊትም የተለመዱ አርቶች ናቸው። ያው እኛ ሀገር ላይ አብዛኛውን ላይ ለምን ይችላል በውጭ ዓለም ላይ ብዙ እንትን ያሉ ናቸው እና አንዳንድ ከማያቸው ራሴን አብዴት የማደርገው ከዩቲዩብ ላይ ከተለያዩ እንትኖች ላይ አይዲያ ወስዳለሁ። ግን ምንድነው ፐርስፔክቲቭ አርቶች ደስ ይሉኛል እና ላይክ አሁን ምንድነው ጣሪያው ክፍት የሆነ እንዲመስል አድርጌ ነው ሀሳቡን እንትን ያልኩት። እዚህ ላይ ያው የሳልኩት በመወጣጫ የተለያዩ መወጣጫ እንትኖች ብረቶችን በማድረግ ነው። ትንሽ አንገት ላይ ሊከብድ ይችላል ሲሰራ፣ ምክንያቱም ይህ ፕሪንትድ አይደለም በእጅ የተሰራ ስራ ነው እና እሷ ጋር እያለሁ የለሁም የለሁም የነገረችኝ አንዱን አልሰማሁ እኔ በሽተኛ ወልሙት አልድን እሷንም ጥሎባት እንደኔ ትሁን። እዚህ ጋር ያለው ፒክቸር ምንድነው? ሴቷ የምታያት እዚህ ጋር ያለችው ሴት ቡናው ስትጠጣው ከሰውነቷ ጋር ያ ቡናው ሲዋሃድ ያለውን ስሜት ለመግለጽ ነው። ጀስት ሀሳብ ራፍሊ የሆኑ ተቾች ናቸው እነዚህ። ፊቷንና ቡኒውን የለየውበት ሪዝን ያ ነው። ከዛ ባሻገር ያው በተሻለ መልኩ ሰው አትራክቲቭ እንዲሆን ይህን ቦታ ወይም የአርት ጋለሪ ቴስቱን እንዲሰጥ ከማሰብ ነው ይህን ግድግዳዎች ላይ እንትን ያልኩት። ይሄኛውም ጀስት ፐርስፔክቲቭ ነው፣ የፐርስፔክቲቭ አርት ሀሳቦች ናቸው። ቲም እንዲሆኑ ነው ከማሰብ ነው። አሁን ፔንቲንግ ላይ ቲም እንዲሆኑ ቲሞች ናቸው እና እዛ ጋር ያየውን ነገር እዚህ ቦታ ላይ ደግመን እንድናገኘው ቲም ናቸው። አዲስ አበባ ውስጥ አሁን በጣት የሚቆጠሩ ወይ ደግሞ ይህን ያህል የሚባሉ የስዕል ማሳያዎች አሉ። ፕሮፌሽናል በሆነም ደረጃ ፕሮፌሽናል ባልሆነም ደረጃ እንደ ደረጃቸው ብቻ የተከፈቱ የተለያዩ ማሳያ ቦታዎች አሉ። ግን ከሰዓሊው አንጻር ሲባል አሁን አዲስ አበባ ዩኒቨርሲቲ የራሱ የስዕል ማስተማሪያ ትምህርት ቤት አለው። ወደ 64 ዓመት አስተምሯል። 64 ዓመት ሲያስተምር ብዙ ሰዓሊዎችን አስመርቋል። እና እነዛ ሰዓሊዎች እና ያለበት የስዕል ማሳያን ስታነጻጸሪው በጣም ጥቂት ነው ያለው ማለት ነው። እና ሰዓሊዎቹ የት ነው ያሉት ቢባል ምናልባት ሰዓሊው ብቻ ነው ያሉበትን ቦታ የሚያውቀው እንጂ ከህዝቡ ጋርም አልተገናኙም፣ ከሚፈልገውም ነገር ጋር አልተገናኘም። ባለሙያዎቹም ስለ ሴክተሩ ብዙ የሚጨነቁ አይነት ሰዎችም አይደሉም ነገር እየው ላይ። ስለዚህ እንደዚህ አይነት ነገሮች መፈጠራቸው የራሳቸው በጣም ትልቅ ነገር ነው። የመፍጠር አቅም አላቸው፣ አቅም ለሌላቸውም ሰዓሊዎች በተለይ ደግሞ ማለት ነው። እዚህ ላይ የምታዩት አምፖል አለ። ያንን አምፖል ከምሳሌ የደረቀ እንጨት ጽድ ቆርጠን ያንን ነው እዚህ ክላድ አድርጌ የተጠቀምኩት። ያው እንደሚታየው እንግዲህ ቆንጆ ውበት ያለው ነገር መፍጠር ይቻላል። ባለን ነገር አካባቢዎችን ላይ ባለ ነገር የግድ አምፖል ማቀፊያ መግዛት ላይጠበቅብን ይችል ይሆናል። እዚህ ቦታ ላይ የሚመጡት ነገር ሰው ሲመጣ አብዛኛው ነገር አርቲስቲክ እንዲሆን ከማሰብ አንጻር ነው። ከለር አሁን አብዛኞቻችን ምናልባት አላቅም፣ ግን ከለር ተፈጥሮ እንደሆነ አናቅም።
ማለት ከለር አሁን ቁጥር ተፈጥሮ ነው ከለር ተፈጥሮ ነው ስለዚህ ተፈጥሮ እንደ ተፈጥሮነቱ የራሱ የሆነ ጠንካራ የሆነ ሐሳብ ስራት መዋቅር አለው ነገር ይየው ማለት ነው በራሳችን ላይ የሚፈጥርብን ማለት ነው ለምን ሁላችንም የምናየው የምንሰማው የምንበላው ውጤቶች ነን የምንነካው ውጤቶች ነን ስለዚህ የምናየው ነገር መልካም በሆነ ቁጥር በራሳችን ላይ የሚያመጣ ሌላ መልካም የሆነ ተጽዕኖ አለ ስለዚህ እነዛን አጋጣሚዎች ነው ለመንገደኛም ቢሆን ገዢ ላይሆን ይችላል ስል ላይ ይችላል ግን በማየቱ ብቻ በራሱ የሚያገኘው ነገር ይኖራል ማለት ነው እዚህ ሚዩ አርት ጋለሪ ላይ የስነ ጽሑፍ ምሽት ይዘጋጃል አረብ አረብ ሁሉ ጊዜ እንደውም በዚህ አጋጣሚ ታዳሚ ነው አጠቃላይ ኢትዮጵያ ወይም አዲስ አበባ ላይ የምትገኙ ሰዎች በሙሉ እዚህ ቦታ ላይ መጣችሁ የአርቱ ተካፋይ እንድትሆኑ ጋብዣችኋለሁኝ ሰማይ ደመሰለ እኔ ነጋ ነው እቱ ሰማይ ደመሰለ እኔ ነጋ ነው እቱ ጭንቅ ነው ጥብ ነው